Ethiopia. The nation of fairness, the symbol of freedom, the origin of mankind. Ethiopia Today is the English language news channel which brings the latest from Ethiopia, mainly focusing on economy, digitalization, culture, history, tourism. ወደዳችሁም ጠላችሁም እንድታውቁት የምፈልገው አሁን ላለበት ነገር ወደዳችሁም ጠላችሁም ተጠያቂው ህወሓት ነው። ትላንትና አብሯቸው የታገሉትን ወንድሞቹን ሜዳ ላይ በትኖ የደርግ ርዝራዦችን ነው ለቃቅሞ ከጎኑ አስቀምጦ ሲቀልብ ሆዳቸውን ሲሞላላቸው የነበረው። ከነሱ ጋር ሆኖ ነው ጀርባ የትግራይን ህዝብ ጀርባ የሰጠው። ያቺ እናት 27 ዓመት በፊት ስንት ዓመት ሙሉ ሲትጨቆን የነበረችው እናት ልጆቿን ገብራ 60 ሺህ ሞተው 100 ሺህ ቆስለው ዞር ብለው ያላዩአቸው ህወሓት ናቸው። ይሄንን ወቁት፣ እየመረራችሁ ቢሆን ጠጡት። ነግራችኋለሁ 27 ዓመት ሙሉ ይቺ የትግራይ እናት ማንንም ዞር ብሎ አላያትም። 27 ዓመት ሙሉ ማን ነው ተቀምጦ የነበረው? ወንበር ላይ ተቀምጦ የነበረው እኮ የገዛ ልጇ ነው። አይደለም እንዴ ለንካካት ትፈልጋላችሁ? ህወሓት አይደለም እንዴ ተቀምጦ የነበረው? ዞር ብሎ አይቷታል? አትሊስት ከውሃ ጥም እንኳን እንድታገኝ አላደረጋት። ስለዚህ አሁንም ለመጣው ነገር ተጠያቂዎች ወደዳችሁም ጠላችሁም ህወሓት ናቸው። ይሄንን ሁሉ ስንክሳር ያመጡብን ህወሓት ናቸው። ዛሬም ትላንትም 27 ዓመት ሙሉ ዞር ብለው ያላዩት አሁንም ደግሞ ስንክሳር ይዘውባት የመጡት ህወሓት ናቸው። እወቁት።